1989 እንደ አውሮፓውያን አቆጣጠር በባልቲሞር ሜሪላንድ የሚገኘው የህዋ ቴሌስኮፕ ኢንስቲትዩት እና ናሳ በጣምራ ባካሄዱት የቀጣዩ ዘመን የህዋ ቴሌስኮፕ ወርክሾፕ ምክረ ሐሳብ የሆነው ጄምስ ዌብ የህዋ ላይ ቴሌስኮፕ የመጀመሪያ እስትንፋሱን ያገኘው ከ7 ዓመታት በኋላ በ1996 ዓ.ም ነበር። ይህ ቴሌስኮፕ ለህዋ ላይ ቴሌስኮፖች ፈርቀዳጅ የሆነውን ሀብልን በመተካት ብሎም ደግሞ በማሻሻል የዘርፉን ሳይንሳዊ እንቅስቃሴ ወደ ቀጣይ ደረጃ እንደሚወስድ ታልሞለት ነበር የተጠነሰሰው። ለጠንሳሾቹ ከ20 ዓመት በላይ የግንባታ ጊዜ እና 9.6 ቢሊዮን ዶላር ይፈጃል ብለው በፍጹም አያስቡም። ምክንያቱም እንደነርሱ ከሆነ በ500 ሚሊዮን ዶላር የሚጠናቀቅ ፕሮጀክት ነበር። ግን ዛሬ ቀኑ ደርሶ የሚፈጀውን ፈጅቶ ለመወንጨፍ ጫፍ ላይ ደርሷል። በመጪው ዲሴምበር 22 ወይንም ታህሳስ 13 ከደቡብ አሜሪካ ከሚገኘው የፈረንሳይ የጋያና የህዋ ማዕከል በአውሮፓ ሮኬት ወደ ህዋ ይላካል። ሰላም ጤና ይስጥልኝ የአስትሮሰብ ተመልካች፣ እንዴት ከረሙ? የዛሬው ርዕሳችን ብዙ ገንዘብ የፈጀውን የዓለም አቀፍ ርብርብ ውጤት የሆነውን ተወነጨፈ አልተወነጨፈ ለአመታት ሰዎችን ሲያመላልስ የቆየውን በህዋ ላይ ከተላኩ ቴሌስኮፖች ግዙፍ ስለሆነው ጄምስ ዌብ ወርቃማው ቴሌስኮፕ ታሪክ እንመለከታለን። አብረውን ይቆዩ። ስያሜውን ከ52 ዓመታት በፊት የናሳ አስተዳዳሪ ከነበረው እናም የሰው ልጅ ጨረቃ ላይ እንዲረግጥ አስተዋጽኦ ካደረገው ጄምስ ያገኘው ይህ ቴሌስኮፕ ከ14 ሀገራት ከተወጣጡ ግለሰቦች በአውሮፓ፣ ካናዳ ስፔስ ኤጀንሲዎች እና ናሳ አማካኝነት የተገነባ መሳሪያ ነው። ቴሌስኮፑ 4 ግቦችን ለማሳካት ተብሎ የተገነባ ነው። አንደኛው ከቢግ ባንግ በኋላ የመጀመሪያዎቹን ጋላክሲዎች ፈልጎ ማግኘት፣ ሁለተኛ የመጀመሪያዎቹን ከዋክብቶችና ስርዓተ ፀሐዮችን መመልከት፣ ሶስተኛ ጋላክሲዎች እንዴት ከጊዜ ጋር ይለወጣሉ የሚለውን ለማጥናት እና አራተኛ የፕላኔቶችን ፊዚካላዊ እና ኬሚካላዊ ጸባይ በማጥናት ህይወትን ለማኖር የሚያስችሉ መሆንና ለመሆናቸው ማጥናት ናቸው። ታዋቂው ሀብል የህዋ ቴሌስኮፕ መመልከት የሚችለው ህብረ ቀለማዊ ብርሃን፣ ሩቅ አልትራቫዮሌት ሞገድ እና ቅርብ ኢንፍራሬድ ሞገድን ነበር። ነገር ግን ህዋ በማያቋርጥ ሁኔታ እየሰፋ ይገኛል። ስለዚህም ሩቅ ያሉ የህዋ አካላት የሚልኩትን ብርሃን እየተለጠጠ በመምጣት ዌብሌንግዙ ይጨምራል። ስለዚህም ከህብረ ቀለማዊ ብርሃን ወደ ኢንፍራሬድ ወይም ሙቀት ሞገድ ይቀየራል። ይህ ደግሞ በሳይንስ አጠራር ሬድ ሺፍቲንግ ይባላል። ታዲያም ሀብል ይህንን ሞገድ መመልከት ስለማይችል ከቢግ ባንግ ፍንዳታ በኋላ የመጡ የመጀመሪያዎቹን ኮከቦችና ጋላክሲዎች ለመመልከት ጄምስ ዌብ ቴሌስኮፕን መገንባት አስፈልጓል። ነገር ግን ኢንፍራሬድን መመልከት የሚችል ሌላ ቴሌስኮፕ ሳይኖር ቀርቶ ሳይሆን በዚህ ግዝፈትና ችሎታ የተሰራ ሌላ የለም። ከጄምስ ዌብ በፊት ይህንን ስራ ሲሰራ የነበረው ስፒትዘር የህዋ ቴሌስኮፕ የጄምስ ዌብን 90% ያህል ያንሳል። ጄምስ ዌብ ኃይለኛ ከመሆኑ የተነሳ ከምድር ሆኖ ከጨረቃ ርቀት የሚገኘን ንብ የሰውነት ሙቀት መጠን መለካት ይችላል። ጄምስ ዌብ ቴሌስኮፕ 6.5 ሜትር የሚረዝም የመቀበያ መስታወት ሲኖረው ቀጣዩ ተቀናቃኝ ሀብል 2.4 ሜትር ብቻ ነው። ለቴሌስኮፕ የመስታወት ስፋት ማለት ከችሎታውና ከአቅሙ ጋር ቀጥተኛ ግንኙነት አለው። ሰፊ መስታወት ማለት ብዙ ብርሃንን መቀበል ይችላል። ጠባብ መስታወት ማለት ደግሞ ጥቂት ብርሃንን፣ ወይንም በሌላ አባባል ሰፊ ጉድጓድ ቢኖረን ብዙ የዝናብ ውሃ ያቆርልናል። ጠባብ ጉድጓድ ሲኖረን ደግሞ አነስተኛ ውሃ ይይዛል ማለት ነው። ስለዚህም ጄምስ ሰፊ መስታወት በመያዝ ከፍተኛ የማጉላት አቅም አለው። ነገር ግን ይህ ቴሌስኮፕ አገልግሎት እንዲሰጥ ከዜሮ በታች -273 ዲግሪ ሴንቲግሬድ መቀዝቀዝ ይኖርበታል። ምክንያቱም ኢንፍራሬድ ሞገድ ወይንም ሙቀትን ለመለካት ከውጭ የሚመጣ ከውስጥ የሚመጣ የሚረብሹ ሙቀቶችን ማጥፋት ስለሚያስፈልግ ነው። ስለዚህም መለኪያ መሳሪያውን ያን ያህል ቅዝቃዜ ውስጥ እንዲኖር ያስፈልጋል። ቴሌስኮፑን ለየት ከሚያደርጉት ነገሮች ውስጥ የፀሐይ ብርሃንን ለመጋረድ ሙቀቱንም ለመመከት የተጠቀመው ዣንጥላ ነው። ይህ ዣንጥላ የቴኒስ መጫወቻ ሜዳን ሲያክል 5 የተነጣጠሉ ካፕተን ከሚባል ቁስ የተሰሩ ሲሆኑ የአልሙኒየም እና ሲሊካን ሽፋን ተሰርቶላቸዋል። ከዣንጥላው ፊት ለፊት ፀሐይ ሲነካው እያንዳንዱ ንጥል የሙቀት መጠኑን እየቀነሱ ከዜሮ በላይ 125 ዲግሪ ሴልሺየስ የነበረውን ወደ -235 ዲግሪ ሴልሺየስ ያሳንሰዋል። መስታወቱን ደግሞ ስናይ ከቤሪሊየም የተሰሩ 18 ባለ 6 ጎን ክፍሎች ሲኖሩት
ላያቸው 700 የአተም ውፍረት ያለው ወርቅ እንዲፈስበት ተደርጓል። ይህ መስታወት የመተጣጠፍ ችሎታ ስላለው በቀላሉ ለማስወንጨፍ አስተዋጽኦ ያደርጋል። ቅድም እንደነገርኳችሁ መስታወት በሰፋ ቁጥር የመመልከት አቅም እየጨመረ ይመጣል። ስለዚህም 6.5 ሜትር ርዝመት ያለው መስታወት ለመስራት ተገደዋል። ይህ መስታወት በአይነቱ ለየት ያለ ሲሆን በዘርፉ አዲስ ቴክኖሎጂን አስመዝግቧል። ከዛም በማለፍ ቴክኖሎጂው ሐኪም ቤት ድረስ በመሄድ ለአይን ሰርጅኖች የሰውን አይን የሚለኩበትን መላ ሰጥቷቸዋል። ከጄምስ ዌብ ግንባታ የሚመጡ ቴክኖሎጂ ብዙ ሲሆኑ ከዚህ ውስጥ አስገራሚው ለአባቱ ወይንም ቀዳሚው ለሆነው ሃብል ቴሌስኮፕ የቅዝቃዜ ቴክኖሎጂን አበርክቶለታል። አዎ ሃብል ከተወነጨፈ 30 ዓመት ቢያልፈውም ያልተወነጨፈው ጄምስ ዌብ አፕግሬዶችን ሰጥቶታል። ጄምስ ታህሳስ 13 ከደቡብ አሜሪካ ጋያና የህዋ ማዕከል የሚወነጨፍ ሲሆን በአሪያን 5 በተባለ ሮኬት ወደ ህዋ ይላካል። አሜሪካ ፍሎሪዳ የኬኔዲ ማስወንጨፊያ እያለ ለምን ባህር ማቋረጥ አስፈለገ ከተባለ ምክንያቱም በናሳና በአውሮፓ ስፔስ ኤጀንሲ ትብብር መርህ መሰረት የማስወንጨፊያ አገልግሎቱን አውሮፓ ለመሸፈን ስለተስማማች ነው። ስፍራው ለምድር ወገብ ቅርብ ስለሆነና የምድር ወገብ ደግሞ ከሌሎች ቦታዎች የበለጠ የሽክርክሪት ፍጥነት ስላለው ነዳጅን ይቆጥባል። ስለዚህም ከፍሎሪዳ ኬኔዲ ማዕከል፣ ከካሊፎርኒያ ቫንደርበርግ ማዕከል እና ደግሞ ካዛክስታን ከሚገኘው የራሺያ ማዕከል ካሉት አቻዎቹ ቀዳሚና ተመራጭ ስፍራ ያደርገዋል። ጄምስ ዌብን የሚሸከመው ሮኬት ጥሩ ዝና ያለው መንኮራኩር ነው። ለምሳሌ ብዙ የቴሌቪዥን ሳተላይቶችን ተወንጭፈውበታል። ይህ ደግሞ ለተልእኮው የራስ መተማመንን ያላብሰዋል። የቴኒስ መጫወቻ ሜዳ የሚያክለው ቴሌስኮፕ እንዴት ነው የመንኮራኩር መጫኛ ውስጥ መክተት የሚቻለው? መልሱ እንደ ኦሪጋሚ በመተጣጠፍ ነው። መስታወቱ የሚታጠፍ፣ ዣንጥላው የሚዘረጋጋ፣ ሁሉም አካል ክፍሉ በሮኬት መጫኛ እንዲገባ ተደርጎ የተሰራ ነው። አሪያን 5 ጄምስ ዌብን ህዋ ውስጥ ላግራንጅ ፖይንት 2 የተባለ ከምድር 1.5 ሚሊዮን ኪሎ ሜትር የሚርቅ ስፍራ ያደርሰዋል። ይህ ስፍራ የፀሐይና የምድር ስበት ቴሌስኮፑ ሁለቱን አካላት ለማምለጥ ጉልበት ጋር ተመጣጣኝ ስለሆነ ነዳጅ ሳያባከን እንዲሽከረከር ያደርገዋል። ቴሌስኮፑ ከተወነጨፈ በኋላ እስከ 6 ወር የመዘጋጃ ጊዜ አለው። በዚህ ሰዓት የታጠፉ ነገሮች ይዘረጋጋሉ፣ ሙቀቱን ቀስ በቀስ ይቀንሳል፣ መሳሪያዎቹን ደግሞ ይሞክራል። ጄምስ ዌብ ከ5 እስከ 10 ዓመት እንዲያገለግል የተሰራ ቴሌስኮፕ ሲሆን ሃብልን በእድሜ ሊተካው አይችልም። ምክንያቱም ሃብል ቢያንስ ተጨማሪ 10 ዓመት መቆየት የሚችል ጎልማሳ ስለሆነ ልጅ ከአባቱ ቀድሞ ይሞታል ይሉ አባባል ይሄ ነው። ግን ከሃብል የበለጠ ስራን መስራት ይችላል። በዚህ ቴሌስኮፕ ላይ ለተሳተፉ ሰዎች ሁሉ ይቅናችሁ እያልን የዛሬው ርዕሳችንን በዚሁ እንቋጫለን። ውድ የአስትሮሰብ ተመልካች እስካሁን ስለቆዩ እናመሰግናለን። ቻናላችንን በመቀላቀል አስተያየት በመስጠት እና ለሌሎች በማጋራት ቤተሰብ ይሁኑ። በቀጣይ ርዕስ እስክንገናኝ አድ አስትራ ከአስትሮሰብ ጤና ይስጥልኝ።